ባለፉት 5 አመታት ኢትዮጵያ ሀገር በቀል የኢኮኖሚ ማሻሻያ ካደረገችባቸው ዘርፎች አንዱ የግብርና ዘርፉ ነው። በሀገሪቱ የምግብ ዋስትናን ለማረጋገጥ የአረንጓዴ አሻራ፣ የሊማት ትሩፋት፣ የስንዴ ልማትና በሌሎች በተሰራው ስራ ከጊዜ ወደ ጊዜ ምርትና ምርታማነት እያደገ መምጣቱ ይገለጻል። ታዲያ ኢትዮጵያ ዜጎቿ በምግብ ራሳቸውን እንዲችሉ በግብርናው ዘርፍ ብዙ ተግባራት በማከናወኗ በተባበሩት መንግስታት የምግብና እርሻ ድርጅት ፋኦ መሸለሟ የሚታወስ ነው። የተባበሩት መንግስታት ድርጅት የምግብና እርሻ ድርጅት ዋና ዳይሬክተር ኪዩ ዶንግዩን በዘርፉ ለመጣው ውጤት ጠቅላይ ሚኒስትር አብይ አህመድን አመስግነው የተሰራው ስራ ለአፍሪካ አህጉር ኩራት መሆኑን ተናግረዋል። Your Excellencies Abiy Ahmed Ali Prime Minister of the Federal Democratic Republic of Ethiopia ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ ቁርጠኛ መሪ ሲሆኑ በአመራርም ለኢትዮጵያ ብቻ ሳይሆን ለአፍሪካና ለዓለም ተምሳሌት የሚሆን ስራ አከናውኗል። በገጠር ልማት ያካባቢ ኗሪዎች ተጠቃሚ ያደረገ የግብርና ምርታማነትን ያረንጓዴ አሻራን በመተግበር ያስመሰከሩት ውጤታማነት የሚደነቅ ነው። በተለይ ጠቅላይ ሚኒስትር አብይ ያለው ተነሳሽነትና ረሃብን ለማጥፋት ያከናወኑ ስራ ተምሳሌት ነው። ለዚህም በድርጅቱ ከፍተኛ የሚባለው ሜዳሊያ ስናበርክትሎ በደስታ ነው። ጠቅላይ ሚኒስትር አብይ አህመድም ባለፉት 5 አመታት ዘርፉን ለማሳደግ እየተሰሩ ያሉ የግብርና ተግባራት ከኢትዮጵያ አልፎ በአፍሪካ የምግብ ዋስትናን ለማረጋገጥ የሚያስችሉ ስለመሆናቸው አንስተዋል። The transformation of the sector has seen our total farmed area increase በተባበሩት መንግስታት ድርጅት ያለም የምግብና የግብርና ድርጅት ባለፉት 5 አመታት ኢትዮጵያ የምግብ ዋስትናን በማረጋገጥ ላስመዘገበችው ስኬት ለሰጠውና ምስጋና አቀርባለሁ። ለ120 ሚሊዮን የኢትዮጵያ ህዝብ የግብርና ምርታማነት ወሳኝ ነው። የግብርናው ዘርፍን ምርታማነት በማሳደግ በስንዴ፣ ጤፍ፣ በቆሎና ማሽላ ላይ ውጤት ተመዝግቧል። ስጋ፣ ዶሮ፣ ወተት፣ ማር፣ አሳ ምርትን ለማሳደግም እየሰራን ነው። የግብርና ሚኒስትሩ ዶክተር ግርማ መንቴ በበኩላቸው በግብርናው ዘርፍ ምርትና ምርታማነት እንዲጨምር እንዲሁም ዜጎች በምግብ ራሳቸውን እንዲችሉ የሴፍትኔት ድጋፍና የግብርና ግብአት ድጎማ ከፍ ማለቱን ገልጸዋል። በአጠቃላይ ዘንድሮ በግብርናው ዘርፍ የሚመራው የሴፍትኔት ፕሮግራም ከ80 ቢሊዮን በላይ በሆነ በጀት ዘላቂ የኑሮ መሰረት በሆኑ ጉዳዮች ላይ ድጋፍ ተደርጎላቸው ከእርዳታና ከተረጂነት እንዲወጡ አሁንም በመጣው በማክሮ ኢኮኖሚክ ሪፎርም አርሶአደሩ ጋር ምናደርሰው ማዳበሪያ መጠኑም እንዳይቀንስ አፎርደብልም እንዲሆን ከማረጋ አንጻር 53 ቢሊዮን ብር ድጎማ ነው። እንደ ሀገር የምግብ ዋስትናን ማረጋገጥ የሀገር ሉዓላዊነትን ለማስከበር ቁልፍ መሆኑ ታምኖበት እየተሰራ ይገኛል።